የመሬት ዋጋ በሁለት እጥፍ መቀነሱን ሰምተናል። የመሬት ዋጋ ከመቀነሱም በላይ የመሬት ገዢ መጥፋቱም ታውቋል። በሌላ በኩል ደግሞ ከፍተኛ ቁጥር ያለው የኢትዮጵያ ሕዝብ በድህነት ውስጥ እንደሚገኝ የተባበሩት መንግስታት ድርጅት አስታውቋል። አሁን እነዚህ መረጃዎች አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከፍተኛ ቁጥር ያለው የኢትዮጵያ ሕዝብ በድህነት ውስጥ እንደሚገኝ የተባበሩት መንግስታት ድርጅት አስታውቋል። ከኢትዮጵያ ሕዝብ ቁጥር ውስጥ 68.7 በመቶ በድህነት ውስጥ እንዳለ የተባበሩት መንግስታት የልማት ድርጅት ወይም ዩኤንዲፒ ያወጣው ሪፖርት አሳይቷል። በዚህ ዩኤንዲፒ ባወጣው የሀገራት የድህነት ምጣኔ ሪፖርት በገጠሩ የኢትዮጵያ ክፍል ድህነቱ የከፋ እንደሆነና 79 በመቶ እንደሚደርስ አስቀምጧል። ኦክስፎርድ ዩኒቨርሲቲ ከዩኤንዲፒ ጋር በመሆን ባደረጉት በዚህ ጥናት ከዚህ በፊት በተመድ የተቀመጠውን አንድ ሰው ድሃ ለመባል ከ2.1 ዶላር ወይም በቀን ከ250 ብር በታች የሚያገኝ መሆን አለበት የሚለውን በመቀልበስ በዋናነት ሶስት ትልልቅ መለኪያዎችን ማለትም የትምህርት፣ የጤናና የአኗኗር ሁኔታን በማስቀመጥ በእነዚህ ስር ደግሞ 10 መለኪያዎችን በማከል የ112 ሀገራትን የድህነት ምጣኔ አስቀምጧል። ኢትዮጵያ አፋጣኝ እርምጃ መውሰድ እንዳለባትም ጥናቱ አሳስቧል። በጥናቱ መሰረት የተቀመጠውን መስፈርት ማሟላት ያልቻሉ 1.1 ቢሊዮን ሰዎች በዓለም ዙሪያ በድህነት ውስጥ መሆናቸው የተገለጸ ሲሆን ከዚህም ውስጥ 40 በመቶዎቹ ወይም 455 ሚሊዮን ሰዎች እንደ ኢትዮጵያ ባሉ የግጭትና ከሰሃራ በስተደቡብ የሚኖሩ መሆናቸው ታውቋል። ጥናቱን ለመከወን ከተቀመጡ 10 መለኪያዎች አንዱ አመጋገብ ሲሆን የህፃናት ሞት፣ የትምህርት ተደራሽነትና መጠነ መቋረጥ፣ የኤሌክትሪክና የንጹህ ውሃ አቅርቦት፣ የመኖሪያ ቤት መሰረታዊ ነገሮችን ያሟሉ መሆን እንዲሁም ደግሞ ቤተሰቦች የሚይዙት ጥሪት ይጠቀሳል ተብሏል። ኢትዮጵያም በእነዚህ መስፈርቶች ተለክታ ከህዝቧ በከተማ 68.7 በመቶ በገጠር ደግሞ 79 በመቶ ድህነት ውስጥ እንዳለ ተለይቷል። ይህንን ጥናት ለማድረግ ተቋማቱ የተጠቀሙት በ2019 ያገኙትን መረጃ እንደሆነ የሚጠቅሱት የስነ ምግብ ተመራማሪው ተባባሪ ፕሮፌሰር አሻግሬ ዘውዱ ከዚያ ጊዜ ወዲህ ኢትዮጵያ ያሳለፈችው ጦርነትና አሁን ያለችበት ግጭትና መፈናቀል ደረጃዋን ከዚህም በላይ ሊያወርደው እንደሚችል ስጋታቸውን ያስቀምጣሉ። በጥናቱ እንደተመለከተውም ግጭቶች በዚሁ ከቀጠሉ ይህ 68.7 በመቶ 18.4 በመቶ ተጨምሮበት የድህነት ምጣኔው 80 በመቶ ያደርሰዋል ተብሏል። ባለፈው ሳምንት የፕላንና ልማት ሚኒስትር የማክሮ ኢኮኖሚ ማሻሻያ ትግበራን አስመልክቶ ሚኒስትሯ ዶክተር ፍጹም አሰፋ ባደረጉት ገለጻ ኢትዮጵያ ባለፉት 6 ዓመታት በአማካይ የ7.2 በመቶ እድገት ማስመዝገቧን ጠቅሰዋል። ድህነት ቅነሳ ላይ በተሰራው ስራ ለውጥ መጥቷል። የእናቶችና ህጻናት ሞት ቀንሷል። በትምህርትም በተለይ የቅድመ መደበኛ ትምህርት 37 በመቶ ደርሷል። በጾታ እኩልነትም ከዓለም 124ኛ ከነበረችበት 75ኛ መሆን ችላለች በማለት ሚኒስትሯ አስረድተዋል። በሌላ በኩል የኤሌክትሪክ ተደራሽነት 52 በመቶ ቢደርስም 48 በመቶ ህዝቡ የኤሌክትሪክ ብርሃን አላየም። ከ30 በመቶ በላዩ የንጹህ ውሃ መጠጥ እንዳላገኘ ሚኒስትሯ ተናግረዋል። በተጨማሪም በቅርቡ ኢትዮጵያ አስተናግዳው በነበረው ከረሃብ ነፃ ዓለም በሚል በተሰናዳው ዓለም አቀፍ ጉባኤ ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ድህነትን ለመቀነስና የምግብ ዋስትናን ለማረጋገጥ በሰራችው ስራ ለውጥ አምጥታለች፣ የሚታረሰው መሬት በ6 ዓመት ውስጥ በእጥፍ ጨምሯል፣ ድርቅን መቋቋም የሚችሉ እንደ ስንዴና ጤፍ ያሉ ምርቶች አመጡት ያሉትን ለውጥ አብራርተዋል። ኢትዮጵያ በድህነት አሳሳቢ የሚባል ደረጃ ላይ ናት የሚለው የዩኤንዲፒ የዘንድሮ ሪፖርት ደግሞ ከዚህ ለመውጣት ፈጣንና ትላልቅ የፖሊሲ ማሻሻያዎችን ማድረግ፣ የዘነጋቻቸውን የአካል ጉዳተኛና ሌላውንም ማህበረሰብ በፖሊሲ ማዕቀፏ ማካተት እንደሚኖርባትም ምክረ ሀሳቡን ሰጥቷል። ተቋሙ በአውሮፓውያኑ የዘመን ቀመር በ2019 አውጥቶት በነበረው የሀገራት የድህነት ምጣኔ ሪፖርት ኢትዮጵያ ከህዝቧ 83.8 በመቶ በድህነት ውስጥ እንዳለ መጥቀሱ የሚታወስ ነው። በሌላ በኩል ደግሞ የመሬት ዋጋ በሁለት እጥፍ መቀነሱን ሰምተናል። የመሬት ዋጋ ከመቀነሱም በላይ የመሬት ገዢ መጥፋቱም ታውቋል። በአዲስ አበባ ከተማ አስተዳደር በአራዳ ክፍለ ከተማ የመሬት ጨረታ በቅርቡ መውጣቱ የሚታወቅ ነው። በጨረታው የተሳተፉ ሰዎች ቁጥር 543 መሆኑንና በአራዳ አዲስ ከተማና
ኮልፌ ክፍለ ከተሞች 63 መሬቶች ለጨረታ መውጣታቸውንም ሰምተናል። በእነዚህ አካባቢዎች 1/3 መሬቶች በቂ ተጫራች ማጣታቸው ታውቋል። ነገር ግን በዋነኝነት አሳሳቢ የሆነው 17 ለጨረታ የቀረቡ ቦታዎች ባሉት አራዳ ክፍለ ከተማ እንደሆነና 16ቱ ቦታዎች ተጫራች ማጣታቸው ታውቋል። አንደኛው መሬት 4 ተጫራቾችን ያገኘ ሲሆን ከነዚህ መካከል ከፍተኛ ዋጋ ሰጠ የተባለው አያት ሪል ስቴት ነው። አያት ሪል ስቴት ለዚህ ቦታ በካሬ ሜትር 141,000 ብር መስጠቱም ነው የታወቀው። በተመሳሳይ ቦታ ላይ ባለፈው ጊዜ በተካሄደ ጨረታ አዋሽ ባንክ ያሸነፈበት ዋጋ በካሬ ሜትር 311,000 ብር እንደነበር ይታወቃል። አሁን ላይ ግን አያት ሪል ስቴት ለተመሳሳይ አካባቢ 141,000 ብር በካሬ ሜትር መስጠቱ ነው የታወቀው። ይህም እንግዲህ በመሬት ጨረታ ላይ ከፍተኛ የሆነ የዋጋ መውረድ መኖሩን ያሳያል ተብሏል። በአራዳ ክፍለ ከተማ የተመዘገበው የዋጋ ቅናሽ ከግማሽ በላይ ሆኗል። ከዚህ በተጨማሪም መሬት ለመግዛት የሚጫረቱ ሰዎችና ድርጅቶች ፍላጎታቸው እየቀነሰ መሆኑ እየተዘገበ ይገኛል። በአካባቢው ለአራተኛ ጊዜ ሌላ ጨረታ እንደሚወጣ እየተነገረም ይገኛል። ይህንንም የአዲስ አበባ ከተማ አስተዳደር የመሬት ማስተላለፍ ኃላፊ አቶ ቻሌ አብርሃም አረጋግጠዋል። የዋጋ ቅናሽ የታየው የመሬት ዋጋ በመረጋጋቱ ነው ሲሉም ገልጸዋል። እሳቸው ይህንን ቢሉም ከሁለት ሳምንት በፊት በንፋስ ስልክ ላፍቶ ክፍለ ከተማ አንድ ካሬ ሜትር መሬት በ466,000 ብር በአንድ ባለ ሀብት መገዛቱ የሚታወቅ ነው። በተለይም በዋነኝነት በአቧሬና በቤላ አካባቢ ደግሞ ፍላጎት ያሳዩ ተጫራቾች ባለመኖራቸው በድጋሚ የመሬት ጨረታው ሊወጣ መሆኑን ሰምተናል። በተደጋጋሚ የመሬት ጨረታ እየወጣ ሲሆን በተለይም ፒያሳ ላይ መሬት ዋጋው አንዴ ከፍ አንድ ጊዜ ደግሞ ዝቅ እያለ መሆኑን ለመመልከት ችለናል። ሌላው መረጃችን ደግሞ የንብረት አዋጅ የፖለቲካ መሳሪያ የመሆን እድሉ ከፍተኛ መሆኑ ተነግሯል። በወንጀል የተገኘን ንብረት ሕጋዊ አድርጎ የማቅረብና ሽብርተኝነትን በገንዘብ የመደገፍ ተግባርን ለመከላከልና ለመቆጣጠር የወጣው ረቂቅ አዋጅ በፓርላማ ቀርቦ ከፍተኛ ክርክርና ጥያቄ ተነስቶበታል። ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችለው ገቢው በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረት በመንግስት እንዲወረስ የሚፈቅድ ድንጋጌ መያዙ ተመላክቷል። ይህ ረቂቅ አዋጅ የሚጸድቅ ከሆነ 10 ዓመት ወደኋላ ተመልሶ ተፈጻሚ ይሆናል የተባለው በረቂቅ አዋጅ ውስጥ ከተካተቱ ሌሎች ጉዳዮች መካከል በሽብር የተጠረጠረን አካል ንብረት ማገድ፣ የልዩ ምርመራ ሂደት ማድረግ እንዲሁም ደግሞ የመያዣ ትዕዛዝን እስከ 3 ዓመት እንዲጸና የሚያስቀምጡት ድንጋጌዎችና ሌሎችም ይጠቀሳሉ። በእነዚህ ጉዳዮች ላይ የምክር ቤቱ አባላት በጥያቄና በስጋት መልክ ሀሳባቸውን አቅርበዋል። በሽብር ወንጀል የተጠረጠሩ አካላትን ለመመርመር በልዩ ሁኔታ እስከ 120 ቀን ወይም 4 ወር የሚወስደው የምርመራ ሂደት ረዥምና ዜጎችን በፍትህ ስርዓቱ ላይ ጥያቄ እንዲያነሱ የሚያደርግ ነው ሲሉም ተቃውሞ አሰምተዋል። እንደዚህ አይነት አዋጆች ከህግ ተፈጻሚነታቸው ይልቅ የፖለቲካ መሳሪያ የመሆን እድላቸው ሰፊ ነው ያሉት የፓርላማ አባላቱ፣ ይህ ደግሞ የአዋጁ ተግባራዊነት ላይ ጥያቄ እንዲነሳ የሚያደርግ ነው ብለዋል። በሌላ በኩል ደግሞ አዋጁን የሚደግፉ የፓርላማ አባላት እንደዚህ አይነት አዋጆች ከዚህ ቀደም ሲከናወን የነበረውን ንብረትን ለወንጀል ተግባር የማዋል ሂደትን ይከላከላል ሲሉ ተከራክረዋል። የፍትህ ሚኒስትሯ ሀና አራያ ስላሴ በበኩላቸው አዋጆቹ የዜጎች ንብረት የማፍራትና ሰብአዊ መብትን የሚጠብቁ ናቸው ሲሉ የአዋጁ አስፈላጊነት ላይ ማብራሪያ ሰጥተዋል። ህገ መንግስቱ ንብረት የማፍራትን መብት ብቻ ሳይሆን አንድ ህግ ወደኋላ ሄዶ እንዳይተረጎምም ያዛል። እያንዳንዱ ኢትዮጵያ የምታወጣው ህግ ኢትዮጵያ የፈረመቻቸውን የዓለም አቀፍ ህጎችን ግምት ውስጥ ያስገባና እነሱን ያማከለ መሆን ቢገባውም ይህኛው ግን ከዚህ የራቀ ነው ሲሉ የህግ ባለሙያዎች ተናግረዋል። በአዋጁ ላይ ውይይት ከተደረገ በኋላ ለዝርዝር እይታ ወደ ህግና ፍትህ ቋሚ ኮሚቴ ተልኳል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል ሰብስክራይብ ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን።